ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የድንች በስጋ አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት፣ ሰብስክራይብ ማድረግ አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። የድንች በስጋውን ለመስራት የተጠቀምኩት ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ዘይት፣ በርበሬ፣ ስጋ፣ ድንች፣ መከለሻና ጨው ናቸው። በድስት ውስጥ ደቀቅ ብሎ የተከተፈ ሽንኩርት አለ። ሽንኩርቱን በራስ ውሃ በስለዋለሁ። ሽንኩርቱ እንደዚህ በራስ ውሃ እየበሰለልኝ ይያለ ስጋውን አስቀባና አብሬ አቁላላቸዋለሁ። አወጡን ለመስራት የተጠቀምኩትን ሁሉ የዲስክሪፕሽን ቦክስ ላይ ታገኙታላችሁ። ተመሳሳይ ወጦችንም ሊንካቸውን እዛ ላይ አስቀምጣለሁ። ቼክ አድርጉት። አሁን ደግሞ ዘይት አስቀባና ከዘይቱ ጋር አብሬ አቁላላቸዋለሁ። ሽንኩርቱን እና ስጋውን ከዘይቱ ጋር ከቁላላናቸው በኋላ 3 የሻይ ማንኪያ በርበሬን ያደረኩት። በርበሬውን ከፍም ዝቅም ማድረግ እንችላለን። ዘይቱንም እንደዛው ቅቤ የምንጠቀም ከሆነ ዘይቱን ቀንስ ማድረግ እንችላለን። ዝንጅብሉንና ነጭ ሽንኩርቱን አስቀባለሁ።
አሁን ደግሞ ውሃ ጠብ ያደረኩ አቁላላቸዋለሁ። አንድ ሻይ ማንኪያ ጨው አስገባለሁ። እቁሌቱን እንደዚህ በደንብ ካቁላላ ነው በኋላ ድንቹን እናስገባለን። አንድ ሻይ ማንኪያ መከለሻ አስገባለሁ። እኔ ለዛሬ ቅቤ አላስገባ፣ እናንተ ከፈለጋችሁ ግን እዚህ ጋር ቅቤ መጨመር ይቻላል። ይህን ይመስላል ምርጥ የድንች በስጋ አሰራር። አሰራሬን ከወደዳችሁልኝ ላይክ እና ሼር አድርጉት። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። እንደናሁን